የእግዚአብሔር መንፈስ አንድ መልእክት ይነግረኛል ውሃ ውስጥ ሲዋኝ ወይም ውሃ ውስጥ ሆኖ ያየ ሰው አለ ይለኛል እግዚአብሔር መንፈስ ለየት ነው ወድም ያለው ና እኔንም ተደጋጋሚ ነው ማያው even አሁን ራሱ በቅርብ ጊዜ last week ዋና ውስጥ ራሱን ያየ ሰው ነው ወደዚህ ሱጋሁ አንተ ማሪን ስፒሪት ኮሆስት የምትወጣ ሴት አጋንንት አንተ ጋር አያለው ውሃ ውስጥ ስትገባ ታያለ ራስ እዛ ውስጥ ስትገባ ታያለ ከየት አገር ነው የመጣኸው ከአዳማ ከአዳማ ወንጂ ሴት መንፈስ አያለው ብዙ ጊዜ አንተ ማይሳኩልህ ብዙ ነገሮች አይሳካልህ አንድም ነገር አይሳካልህ እውነት ነው አንድ ነገር ያስኩ ለማለት አንተ ሰው በቀርላሉ የሚይዘው ነገር ላንተ ዙሪያ ተባል ነው በጣም ነገር ምንድን ነው የሚሆነው በጣም ነው የሚገርምህ የእግዚአብሔር መንፈስ ይሄ በውሃ ውስጥ ራስን የሚያሳይ መንፈስ የውሃ ውስጥ አምላክ የውሃ ውስጥ አምላክ ነኝ የምትል በሴት የምትመሰል የኤልዛቤል መንፈስ ልጅ እጅ ላይ ያለው ነገር መጥመጣ የሚገርምህ ነገር ትልቅ ቦታ ትደርሳለህ ትምህርትን በአግባቡ መማር አልቻልክም ይሄንን በአግባቡ ማስራት አልቻልክም ያንን ሁሉም ነገር ይመታባላል ዛሬ ንጻት ወጣለ አሜን በኢየሱስ ክርስቶስ ልጆቻችን አንሶ እ አደገኛ መንፈስ ነው እሄ መንፈስ ካለ ትዳሩ አይባረክም ስራ አይባረክም በውሃ ውስጥ ያሳየዋል አው በኢየሱስ ክርስቶስ ዘይት ነገር ይፈታል እግዚአብሔር መንፈስን በላያችሁ ላይ አርቻለሁ በኢየሱስም ከዚህ መንፈስ ነጻ ናቸው አንተ ወንድሜ ሰራላ አይደለም ከዛሬ ጀምሮ አሁን ይሄና ጀምር ለምን አንድ ብር አይሆን የምትሰራበት ስራ አሜን ማትራፍ ትጀምራለህ አሜን ያ መሳወጣ ባንክ ብዙ ገንዘብ ገባ አሜን ኢየሱስም ሆነልህ አሜን አሜን ሲያሬ ጌታና መስገን የሰው መኪና ላይ ተቀጥሮ የሚሰራ ሰው አየው ሹፌር የሰው መኪና ላይ አንተ ወንድሜ የሰው መኪና ስትነዳ ያለው አንድ ልጅ ያለው አንድ ሴት ልጅ ያንተ ልጅ ናት ኢየሱስ ይባርክ ከየት አገር ነው የመጣኸው ከደቡብ ክልል ከደቡብ ክልል ነው የመጣኸው አንተ ራስህ በጣም በብዙ አጥር ውስጥ ሆነን ማየው ተገድበን ማየው አስገባሪዎች እንደሚገብሩ ያንተ ነገር እንደሚወስዱ ሁሉ ጊዜ አንተ ለሰው ለራስህ ነው አታውቅም ልክ ነው ለሰው ነው የምትኖረው እዚኛውም አመት ላይ ለሰው ነው እዛኛውም አመት ላይ ለሰው ነው እግዚአብሔር እንደዚህ ያለኝ ያው አሁን ህይወት ብለ ጀምራሃል ብላቴናይቱ አለች አንተ አለ እግዚአብሔር እንደዚህ ይለኛል ከዚህ በኋላ በቃ ለሰው መኖር ሰምታለ ጂስት አላችሁ የራሳችሁን ነገር እግዚአብሔር አምላክ እጃችሁ ላይ ያመጣል አሜን ግን አሜን የሚል ሰው የለም እዚህ ጋር ይሻላል የራስህን ነገር አሜን አትል ሰላም ይሁን አሜን በል የራስህን ነገር እግዚአብሔር ታ ከፍ ያረጋ አንድ ሰው አሜን አላለም እይ አንሰለች ሁሉ ጊዜ በእጥረት መኖር በጣም ስልችቶኛል ኢየሱስ ክርስቶስ የተባረከው ዛሬ አንተ ነጻ አውጥቷል ጌታ አሜን አሜን ታንክ ዩ ወሰድ ኢየሱስ ይባረክ ተፈታ ለጌታ ኢየሱስ ክርስቶስ ክብር ይሁን አሜን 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 የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ